ونجيل ما شغاغر ولتنيات إموتيوس مرافلت كأن دسكارات يمزعفو سوچ ونجيل مسكرو بترا لبالتا كتو التشبرو زمناتن عالفو بجاتشن يغبو أمس متوامتن أسكترو كونو ولت تقوامات بمدراتشن عالو إرسو نورو يالاتشو برسو يتفترو አንዱ ቤተሰብ ነው ብዙና ተባዙ ብሎ ያዘዛቸው ሁለተኛው አካል ቤተክርስቲያን ናት በሞት በትንሳኤው እርሱ የተከላቸው እነዚህ ተቋማት ሁሌ ጎበኛሉ በዳግም ምጻቱ ፊቱ ይቆማሉ ይህን በማስተዋል ከርሱ ጋር እንስራ ወንጌል በመመስከር ብዙ ፍሬ እናፍራ ጻድቅ የተባለው ኖህን እንመልከት ድምጽ ከላይ ሰምቶ መርከብ ይሰራል ይህን በማድረጉ ትውልድን አድኖ ዘር አስቀጠለበት ብዙ አመት አልፎ አብርሃም መጣለት እንደ ምድራሽዋ እንደ ሰማይ ኮከብ ዘሩ የበዛለት በኖህ መታዘዝ ነው ሰው የተገኘለት በትውልድ መካከል ወንጌል እንዲቀጥል በመንፈስ ተሞልተን እስቲ እንቀጣጠል ሙሴና ኢያሱ ህዝቡን በመሩበት ሞገስና ስልጣን ከእግዚአብሔር ነው ያገኙት አባቶች ለልጆች ምሳሌ ሆኗቸው እንዳይማረሩ በፍቅር መከሯቸው ከበቂ በላይ ነው ካለልን መንፈሱ ጌታችን ይነክሳል በቤተ መቅደሱ እሱም እኛ ኮነን ህንጻን አታስቡ ይልቅ መስክሩና ወደ እግዚአብሔር መንግስት ሰዎችን አስገቡ